እሺ የቻፕተር 5 የተለያዩ ኤግዛምፕሎችን መስራት እንጀምራለን። አሁን ከሞጁላችሁ ኤግዛምፕል 1 ይሄ ተሰርቷል። ይሄንን እናልፈዋለን ማለት ነው። አሁን ቀጥታ እንዴት ነው የምናደርገው? ይሄ እንዳለ የተሰራ ነው። እዛው ሞጁላችሁ ላይ የሰራ ነው ጥያቄ ነው። ይሄኛውን እናልፈዋለን። እሺ ይሄን ኤግዛምፕል እንሰራለን። ዋች አውት ፎር ፖትልስ ይላል። ስለዚህ ከለር እንምረጥና እዚህ ጋር እንጀምራለን ማለት ነው። ዋች አውት ፎር ቦትልስ ኤ ካር ዊዝ ኤ ማስ ኦፍ። አሁን የመጀመሪያ እንግዲህ ጥያቄ ስንሰራ ምንድነው የምናደርግ? የተሰጠን ጊቭን ምንድነው፣ ከዛ የተጠየቅነው ምንድነው የሚለውን በደንብ ለመለየት እንሞክራለን ማለት ነው። ኤ ካር ዊዝ ማስ ኦፍ 1300 ኪሎግራም ኢዝ ኮንስትራክትድ ቱ ሶ ዛት ኢትስ ፍሬም ኢዝ ሳፖርትድ ባይ 4 ስፕሪንግስ። ፍሬሙ ሳፖርትድ የተደረገው በስንት ስፕሪንግ ነው ይላል? በ4 ስፕሪንግ። እሺ each spring has a force constant of 20,000 Newton per meter ይላል። if two people riding in the car having a combined mass of 160 kilogram። እሺ እንደገና ደግሞ መኪናው ላይ ሁለት ሰዎች ምን እያደረጉ ቢሆን ተሳፍረው ቢሆን ማሳቸው ስንት የሆኑ የሁለቱ ማስ ድምር ስንት 160 ኪሎ ግራም። ከዛ find the frequency of the vibration of the car after it is driven over a pothole in the road። አሁን ምንድነው እንደነገርኳችሁ የምናደርግ መጀመሪያ given which one is given and which one is required የሚለውን በደንብ እንለያለን። ከዛ በኋላ የተጠየቅነው ምን እናደርጋለን? እንመልሳለን ማለት find the frequency of the vibration of the car after it is driven over a pothole in the road ነው የተጠየቀ። ስለዚህ ምንድነው የተጠየቅን? ፍሪኩዌንሲ ነው። ስለዚህ እስኪ አሁን ይህ የተሰራ ኤግዛምፕል ስለሆነ ችግር የለውም አብረን ሶሉሽኑን ለማየት እንሞክራለን ማለት። ስለዚህ ሶሉሽን ቱ ኮንሰፕቹዋላይዝ ዚስ ፕሮብለም ምናምን ይላል። እሱን እናንተ ብታነቡት የተሻለ ይሆናል። እሺ ልክ ምንድነው ምናለው ዊ ፍሮም ኤ ጊቨን ኤክስቴንሽን ኤክስ ኦፍ ዘ ስፕሪንግ ዘ ኮምባይንድ ፎርስ ኦን ዘ ካር ኢዝ ዘ ሰም ኦፍ ዘ ፎርስስ ፍሮም ዘ ኢንዲቪጁዋል ስፕሪንግስ ሚል አለ እዚህ ጋር እንደምታዩት ማለት። ስለዚህ ፎርስ ቶታል which is equal to the summation of minus k x። አሁን ቶታል ፎርሱ ማለት ምን ማለት ነው? the force of the total የአራቱ ስፕሪንጎች ማለት ነው። ፎርስ ቶታል which is equal to the summation of minus k x። ስለዚህ minus the summation of k x where x has been factored from the sum because it is in ከሰሙ እናስወጣዋለን። ምክንያቱም እሺ ያው ከለር ስለምጠቀም ነው ትንሽ እንዲህ እንትን የሚያስቸግረኝ። እሺ the sum of for all four springs we see that the effective spring constant for the combined spring። ስለዚህ the effective spring constant we see that አሁን እንደምናየው ምንድነው the effective spring constant for the combined what ፎር ስፕሪንግስ ኢዝ ዘ ሰም ኦፍ ዘ ኢንዲቪጁዋል ስፕሪንግ ኮንስታንት። ስለዚህ አራት ናቸው ስላለን 20 ሺህ ምን አለን ኒውተን ፐር ሜትር አለን። ስለዚህ ኢፌክቲቭ ስፕሪንግ ኦፍ ዘ ፎር ስፕሪንግስ ኢዝ ጊቭን ባይ ዘ ሳሜሽን ኦፍ ምንድነው ዘ ስፕሪንግ የስፕሪንጎቹ ምንድነው የአራቱ ስፕሪንጎች ድምር ነው ካለን ምንድነው የምናደርገው 4 ሲባዛ በ20 ሺህ ኒውተን ሜትር። ስለዚህ 80 ሺህ ኒውተን ሜትር ይመጣል። ኮንሰፕቹዋል ነው ጥያቄ በደንብ ለመረዳት መሞከር አለባችሁ። hence the frequency of the vibration is the form from equation 15.14 we given that ምንድነው frequency which is equal to 1 over half of 2 pi under square root of k times ምን ይሆናል m። ኦኬ አሁን አንድ ነገር እንዲው ይሄን ብትረሱ እንዲህ ቢያንስ ይሄንን ታስታውሳላችሁ ብዬ አስባለሁ። frequency which is equal to አሁን ሁለት ነገር ፍሪኩዌንሲ which is equal to ኦሜጋ ናቹራል ፍሪኩዌንሲ ዲቫይድድ ባይ አንጉላር ፍሪኩዌንሲ ዲቫይድድ ባይ 2 ፓይ መሆኑን ታስታውሳላችሁ። but we know that angular velocity which is given by angular velocity square omega square ታስታውሳላችሁ k over ምንድነው k over m ነው። እሺ ስለዚህ ኦሜጋ ማለት ደግሞ ምን ማለት ነው? ኦሜጋ which is given by under square root of ምን ማድረግ እንችላለን? k እሺ k over
ኤም ማለት እንችላለን ማለት ነው። ስለዚህ ከምንድነው እዚህ ጋር አሁን ከኦሜጋ ቦታ አምጠን ኬ ኦቨር ኤም እንተካን። ኬ ማለት ኬ ኢፌክቲቭ ማለት ነች ማስ። ስለዚህ ፍሪኩዌንሲ which is equal to እሺ ስፔስ ቢኖረኝ የስ ፍሪኩዌንሲ which is equal to እሺ 1 ኦቨር ፓይ አለኝ which is equal to 1 ኦቨር ፓይ ቴክን አስ ኮመን። ከዛ ፍሪኩዌንሲ ማለት ደግሞ ምን ማለት ነው? አንደር ስኩዌር ኦፍ ምን አልኩኝ? ኬ ኦቨር ኤም። በጣም አሪፍ። ስለዚህ ኬ ኦቨር ኤም ዛት ሚንስ ምን ማለት ነው? ፍሪኩዌንሲ which is equal to 1 ኦቨር 2 ፓይ አንደር ስኩዌር ኦፍ ኬ ኦቨር ኤም። ሶ ልክ ነው ማለት ነው። ስለዚህ ፍሪኩዌንሲ which is equal to 1 ኦቨር 2 ፓይ አንደር ስኩዌር ኦፍ ኬ ኢፌክቲቭ ኦቨር ኤም። ኬ ኢፌክቲቭ ሚንስ ምን ማለት ነው? 4 ታይምስ 20,000 ያ ማለት 80,000 ኒውተን ፐር ሜትር ሲካፈል ማሱ ደግሞ ማስ ይሄ ማስ ማለት ደግሞ ስንት ነበር የተሰጠን? እሺ ይቅርታ፣ ቆይ አሁንም ከለሩን ካላጠፋሁት ያስቸግረኛል ለመመለስ ወደ ነበርኩበት እና እሺ። ስለዚህ ኦኬ በጣም አሪፍ። ስለዚህ እንትኑ እንግዲህ የመኪናው ክብደት አለ 1300 ኪሎ ግራም ቶታል ማስ ነው የምንሰራው። ስለዚህ እንደገና ደግሞ የሁለቱ ሰዎች ክብደት አለ መኪናው ላይ ምን እያሉ ስለሆነ መኪናው ውስጥ ሁለት ሰዎች አሉ ብለህ ተብለን 160። ስለዚህ ቶታል ማስ ምን ይሆናል? 1300 ሲደመር 160 ስታደርጉት 1460 ይመጣል ማለት ነው። ስለዚህ ያው ቶታል ማሱ ስንት ነው ይመጣ? 1460 ስንት መጣ? 1.18 ሀርዝ መጣ። ፕሊዝ እንደዚህ አይነት ጥያቄዎችን በደንብ አስተውላችሁ ስሩ። ለመስራት ትቸገራላችሁ። ለምሳሌ መጀመሪያ ላይ 1300 ኪሎ ግራም ስላለ 1300 ኪሎ ግራም ብቻ ማስ ነው ብላችሁ ብትወስዱ ስህተት ነው የሚሆነው። ስለዚህ ቶታል ማስ ማለት አሁን እንዲሁም እዚህ ጋር መጀመሪያ ስትነሱ እንደ ቀለል አድርጋችሁ ለመረዳት ከፈለጋችሁ ምንድነው የምታደርጉት? ፍሪኩዌንሲ which is equal to 1 over 2 pi under square root of effective ስፕሪንግ ኮንስታንት ዲቫይድድ ባይ ዘ ቶታል ማስ ኤም ቶታል እዚህ ጋር ኤምቲ ሚል ጨምሩበት። እንደዛ ካልሆነ ትረሱታላችሁ። በተለይ ፈተና ላይ ምናምን ሲሆን በጣም ኮንሰንትሬት ስንሆን እንደዚህ አይነት ነገሮች ስለሚረሱ ማለት። ስለዚህ ኤም ቶታል ማለት ደግሞ ምን ይሆናል? ዘ ማስ ኦፍ ዘ ካር ኤም ቶታል ሚንስ ምን ማለት ነው? ዘ ማስ ኦፍ ዘ ካር የመኪናው ክብደት እንደገና ፕላስ ዘ ማስ ኦፍ ዘ ቱ ሜንስ የሁለቱ ሰዎች ክብደት ማለት ነው። እንደገና ማስ ኦፍ ቱ ምን እንበለው ሜን የሁለቱ ሰዎች ክብደት ኮምባይንድ ያደረግነው ያ 160 ኪሎ ግራም ያልነው ማለት። ስለዚህ ማስ ኦፍ ካር 1300 ሲደመር 1000 ማለት 160 የሁለቱ ሰዎች ስንት ይመጣል? 1460 ኪሎ ግራም ይመጣል ማለት። ዳይሬክት ሳብስቲቱት ታደርጉና ከዛ በኋላ ኢቫሉዌት ማድረግ ነው። በጣም ቀላል ነው። እሺ ካልኩሌተር ምናምን ተጠቀሙ። እኔ ኤግዛምፕል ስለሆነ ነው አሁን ዝም ብዬ እንዳል ዳይሬክት ሳብስቲቱት እያደረግ እየሰራ ያለሁት ማለት። ሌላ ደግሞ ምን ይለናል? ዋት ኢፍ ሰፖዝ ዘ ቱ ፒፕል ኤግዚት ዘ ካር ኦን ዘ ሳይድ ኦፍ ዘ ሮድ ይላል። አሁን እንግዲህ እዚህ ጋር ደግሞ ምን ይለናል? የሁለቱ ሰዎች ከመኪናው ቢወጡ ዋት ኢፍ ይላል። ዋት ኢፍ ሰፖዝ ዘ ቱ ፒፕል ኤግዚት ዘ ካር ኦን ዘ ሳይድ ኦፍ ዘ ሮድ። አሁን ልክ ሁለቱ ሰዎች መኪናው ላይ ቢወጡ ብላችሁ ብታስቡና ከዛ ፍሪኩዌንሲ ይቀንሳል ይጨምራል ነው። አሁን ታርጌቱ ማስ እየቀነሰ በሄደ ቁጥር የሲስተሙ ፍሪኩዌንሲ ይቀንሳል ወይስ ይጨምራል ነው። ዋን ኦፍ ዘም ፑሽስ ዳውንዋርድ ኦን ዘ ካር ኤንድ ዘ ሪሊዝ ኢት ሶ ዛት ኢት ኢዝ ኦስሌትስ ቨርቲካሊ ኢዝ ዘ ፍሪኩዌንሲ ኦፍ ዘ ኦስሌሽን ኢዝ ዘ ሴም አስ ዘ ቫሊዩ ዊ ጀስት ካልኩሌትድ። ኖ አይሆንም፣ እኩል አይሆንም። ለምን? ማሱ እየቀነሰ ሲሄድ ፍሪኩዌንሲው ምን እያለ ነው የሚሄድ? እየጨመረ ነው የሚሄድ። ምክንያቱም ፍሪኩዌንሲን እዚህ አሁን ከኢኩዌሽኑ ላይ እንዳየነው ቅድምም ኢኩዌሽኑ መጀመሪያ ስንሰራ ፍሪኩዌንሲ which is equal to 1 over 2 pi ይሄ ኮንስታንት ነው ስኩዌር ሩት ኦፍ ኬ ኢፌክቲቭ ኦቨር ማስ። ስለዚህ ማሱ እየጨመረ በሄደ ቁጥር ዘ ፍሪኩዌንሲ ኦፍ ዘ ኦሲሌቲንግ ሲስተም ኢዝ ዲክሪዝድ ይሆናል ማለት። ስለዚህ ኢንቨርሰሊ ፕሮፖርሽን ያላቸው ማለት። ስለዚህ ዘ ሰስፔንሽን ሲስተም ኦፍ ዘ ካር ኢዝ ዘ ሴም በት ዘ ማስ ዛት ኢዝ ኦሲሌቲንግ ኢዝ ስሞለር the mass that is oscillating is smaller. It is no longer includes the mass of the two people. Thus, the frequency should be higher. Yes, አያችሁት? ፍሪኩዌንሲ ምን ይላል? ማሱ እየቀነሰ ሲሄድ ፍሪኩዌንሲው እየጨመረ ይሄዳል ነው። Let us calculate the new frequency. The new frequency we are asked is given by ተመሳሳይ ነው ግን ማሱ ቀንሷል ማለት ነው። ስለዚህ 1 over 2 pi under square root of k effective over m total in this case is the only
ማስ ኦፍ ዘ ካር። ስለዚህ እንደሱ ስናደርግ ምን ይሆናል? 1/2 ፓይ አንደር ስኩዌር ሩት ኦፍ 80,000 ኒውተን ፐር ሜትር ሲካፈል ለ1300 ስናደርገው 1.25 ሄርዝ። ከቀድሞ ምን አለ? በተወሰነ መጠን ምን አለ? ከፍ አለ ማለት ነው። ስለዚህ as we predicted conceptually the frequency is a bit higher ይለናል ማለት ነው። ስለዚህ አንድ ኤግዛምፕል እንደዚህ አድርገን ሰራ። ወደ ሁለተኛው ኤግዛምፕል ስናል የብሎክ ስፕሪንግ ሲስተም ነው። የብሎክ ስፕሪንግ ሲስተም አሁን ደግሞ እሺ ትንሽ ጊዜ የሚወስድ ጥያቄ ነው። እንግዲህ ጊዜ ከወሰደብን ምንድነው የምናደርግ? በሌሎችን ኤግዛምፕሎች ደግሞ እንደገና አጠር አድርገን በሌላ ቪዲዮ ይዤ ለመምጣት እሞክራለሁ። ምክንያቱም አንድ ኤግዛምፕል ስንሰራ ብዙ ኮንሰፕቶችን ስለምናነሳ ማለት ነው። እሺ የብሎክ ስፕሪንግ ሲስተም። እሺ በጣም አሪፍ። አሁን እዚህ ጋር ምን ይለናል? a 200 gram block connected to a light spring for which the force constant is 5 ኒውተን ፐር ሜትር። አሁን ክብደቱ 200 ግራም የሆነ ብሎክ አለ። ያ ብሎክ ከምን ጋር ኮኔክት ሆኗል? ከላይት ስፕሪንግ የሆነ ቀለል ካለ ስፕሪንግ ጋር ነጣሪ ሚዛን ጋር ተያይዟል። for which the force constant of the spring is 5 ኒውተን per meter is free to oscillate on a horizontal frictionless surface. The block is displaced 5 centimeter from the equilibrium. አሁን ብሎኩ ከኢኩሊብሪየም ፖዚሽን ተነስቶ ወደ ከኢኩሊብሪየም ፖዚሽን ከዜሮ ተነስቶ 5 ሴንቲሜትር ያክል ምን ያደርጓል? እንትን ኦስሌት አድርጓል። ስለዚህ ኢን ፊገር 15.7 እንዳየ ነው ማለት ነው። እሺ እንግዲህ ፊገሩ ካለ ማየት እንችላለን። ምክንያቱም ቀለል ስለሚያደርግልን አንደርስታንድ የማድረግ እንትናችንን እስኪ ይቅርታ። ምክንያቱም ቁጥር ወስዶ ተክቶ መስራቱ በጣም ሲምፕል የሆነ ነገር ነው። ግን እሺ ኦኬ፣ እስኪ አንዴ ወደ ኋላ ተመልሰን ተረዱኛላችሁ ብዬ አስባለሁ። ይሄ ነው ፊገሩ። ይሄ ፊገር ነው። እዚህ ፊገር ላይ እንደምታዩት አሁን ስፕሪንግ ማስ ሲስተም ተያይዟል። ከዛ ምንድነው የሚል ጥያቄው ላይ እንዳያችሁት 200 የዚህ ብሎክ ክብደት 200 ግራም ነው። ጥያቄ ላይ ሲሰጣችሁ እንደዚህ ነው የሚሰጣችሁ። የዚህ ክብደት ማሱ ስንት ነው? 200 ግራም ነው ብሎናል። 200 ግራም። ይሄው 200 ግራም። እሺ እንደገና ደግሞ ከዚህ ከኢኩሊብሪየም ፖዚሽን ተነስቶ 5 ሴንቲሜትር ምን ይላል አድርጓል? ሪሊዝ አድርጓል። ኤክስ ደግሞ 5 ሴንቲሜትር ያክል እንግዲህ ከዚህ ተነስቶ ቢያንስ እንደው እስቲ ለመረዳትም እንዲመቻችሁ እንደዚህ እናሰረዝመው። ከዛ እስከዚህ ድረስ ከ5 ሴንቲሜትር ምን አድርጓል? ሪሊዝ አድርጓል ይለናል። እሺ ከዛ የተጠየቅነው ነገር ሊኖር ይችላል። ያንን የተጠየቅነው ነገር በስነ ስርዓት አንደርስታንድ አድርገን መመለስ ነው ማለት ነው። በጣም ቀላል ነው። እሺ ለምንድን ነው እዚህ መጽሐፍ ላይ ትኩረት የምታደርገው ካላችሁኝ ደግሞ ምክንያቱም እነሱ ሙሉ ጥያቄውን ሞጁሉን ያዘጋጁት እዚህ ስለሆነ ነው። ይሄው የምታዩት። እሺ ልመለስ ወደ ነበርኩበት። ይሄው ተመለስኩ። እንግዲህ ምን ይለናል? ዘ ኢኩሊብሪየም ፖዚሽን ሪሊዝ ፍሮም ረስት። እሺ ፋይንድ ዘ ፔሪድ ኦፍ ኢትስ ሞሽን። አንድ የመጀመሪያ ጥያቄ ምን ይላል? ፋይንድ ዘ ፔሪድ ኦፍ ኢትስ ሞሽን። አሁን የእናንተ ታርጌት which one is required and which one is given የሚለውን በደንብ መለየት አለባችሁ። መጀመሪያ ምንድን ነው ጊቭን እናውጣ። ጊቭን ይሄ በጣም እዚህ ጋር እሺ ይቅርታ። አሁን እየተሰጠን ምንድነው? ቅድም እያወራሁ ነበረ። ማስ ተሰጥቶናል። ማስ አሁን ማስ ጥያቄ ይህን ጥያቄ ስትሰሩ እንዲህ ብትጀምሩ ጥሩ ነው። 200 ግራም ዛት ሚንስ 0.2 ኪሎ ግራም አንድ። ሁለተኛ ምን ተሰጥቶናል? ፎርስ ኮንስታንት ወይም ደግሞ ስፕሪንግ ኮንስታንቱ ተሰጥቶናል። እሱ ደግሞ ስንት ነች? 5 ኒውተን ፐር ዋት ሜትር አንድ። ከዛ እንደገና ደግሞ ዘ ብሎክ ኢዝ ዲስፕሌስድ 5 ሴንቲሜትር ፍሮም ዘ ኢኩሊብሪየም ኤንድ ሪሊዝድ ፍሮም ከረፍታ ተነስቶ 5 ሴንቲሜትር ምን አድርጓል? ሪሊዝ እንትን አድርጓል ነው። ስለዚህ ይሄኛውን ደግሞ ኤክስ እንበለው። ኤክስ which is equal to ስንት ተሰጥቶናል? 5 ሴንቲሜትር። ምክንያቱም ኢኩሊብሪየም ፖዚሽን ደርሷል ምናምን ማለት ይሄ ማክሲመም እንትን ላይ ደርሷል ምናምን አልተባለም። ስለዚህ ኤክስ እኩል ነው 5 ሴንቲሜትር ብለን እንውሰድ። ከዛ ፋይንድ ዘ
period of its motion አሁን period ማለት ምን ማለት ነው የሚለውን how to calculate periodን እንዴት ካልኩሌት እናደርጋለን ከተባለን ማቴማቲካሊ period is expressed as 2 pi over what ነው አንጉላር ፍሪኩዌንሲ። ስለዚህ አንጉላር ፍሪኩዌንሲን ለማግኘት ቀላል ነው። ለምን ማስና ምን ስለተሰጠን ስፕሪንግ ኮንስታንት ስለተሰጠን ማለት ነው። ስለዚህ from the we know that angular frequency of the block spring system is given by angular frequency which is equal to and ያ ማለት እኮ ምን ማለት ነው? ኦሜጋ ስኩዌር ቅድም ፓርት 4 ቪዲዮ ላይ ሰርቻ ኦሜጋ ስኩዌር እኩል ነው ኬ ኦቨር ኤም ያልነው ማለት። ስለዚህ ኦሜጋ which is equal to plus or minus under square root of k m ይሆናል። ግን ፖዚቲቭን እንውሰድ። ስለዚህ ኦሜጋ which is equal to under square root of k over m. So that means 5 Newton per meter divided by 200 times 10 to the power of minus 3 kilogram. So which is equal to ይሄ 5 ሲካፈል ይሄ ለ0.5 ታደርጉት 50 ሲካፈል ምን ማለት ነው? 50 ለ2 ማለት ነው 25 አይደል የሚሆን። እዚህ ጋር አሁን ስትሰሩ የኛው 0 200 ሲባዛ 10 to the power of minus 3 ማለት 0 እዚህ ጋር 0.2 ይሆናል። 5 ሲካፈል ለ0.2 ማለት ደግሞ 50 ሲካፈል ለ2 እንደማለት ነው። ስለዚህ 50 ሲካፈል ለ2 25 ነው። ስኩዌር ሩት ኦፍ 25 ስንት ይመጣል? 5 ራድ ፐር ሰከንድ። ቼክ አድርጉ። ሁለተኛ ጥያቄ ናው አሁን የተጠየቅነውን አልመለስንም። ፋይንድ ዘ ፔሪድ ኦፍ ዚስ ሞሽን ስለሆነ ዘ ፔሪድ ኢዝ ጊቨን ባይ ፔሪድ which is equal to 2 pi over angular frequency። ስለዚህ አንጉላር ፍሪኩዌንሲውን አግኝተናል። 2 pi divided by 5 ስናደርግ ስንት ይመጣል? 1.2 ሰከንድ ይመጣል። ሁለት ሲባዛ በፓይ አድርጋችሁ ካልኩሌተር የምትጠቀሙ ልጆች ሁለት እንዳለ ካልኩሌተራችሁ ላይ ሁለት ሲባዛ ሽፍትን ትጫናላችሁ። ከዛ ፓይን ስትጫኑ መጣችሁ ያመጣላችኋል 6.283 ይመጣል። ሲካፈል ለ5 ስታደርጉት 1.256 ይላል። 1.26 ብላችሁ መልሳችሁን ማስቀመጥ ትችላላችሁ ማለት ነው። እሺ ወደ ሌላኛው ስንሄድ ደግሞ ዴተርማይን ዘ ማክሲመም ስፒድ ኦፍ ዘ ብሎክ። አሁን ዴተርማይን ዘ ማክሲመም ስፒድ ኦፍ ዘ ብሎክ። አሁን እዚህ ጋር ፓርት 1 2 3 4 እያልን ቪዲዮ ስንሰራ ብዙ ጊዜ አውርተንበታል። ስለዚህ ዘ ማክሲመም ስፒድ ኦፍ ዘ ብሎክ አሁን if we are asked to determine the maximum speed of the block, we must know the mathematical expression of the maximum speed of the block. That means what? Maximum speed is always given by m max ማለት ምን ማለት ነው? which is equal to omega times amplitude። አሁን ብሎኩ ማክሲመም ስፒድ ላይ ደርሷል የምንለው መቼ ነው? x the displacement of the oscillating system is equal to the amplitude of the oscillating system ከኢትስ አምፕሊቱድ ወይም ደግሞ ከአምፕሊቱዱ ጋር እኩል ሲሆን ማለት ነው። ስለዚህ ኦሜጋ ማክሲመም ስፒድ ኢዝ ኢኳል ቱ ኦሜጋ ታይምስ አምፕሊቱድ። አምፕሊቱድ ኢ ሚንስ ዋት ኤክስ ማለት ነው አልባጭሩ ኤክስ። አዎ ስለዚህ ምንድነው ቪ ማክስ which is equal to ኦሜጋ ታይምስ አምፕሊቱድ። ሶ 5 ራድ ፐር ሰከንድ ኢን ብራኬት 5 ታይምስ 10 the power of minus 2 ሜትር። ስለዚህ 5 ራድ ፐር ሰከንድ አለን ኦሜጋው እንደገና 5 አምፕሊቱድ ሚንስ ዛት ሚንስ ኤ ማለት ነው። ኤ አምፕሊቱዱ አሁን አምፕሊቱዱን ከኤክስ ጋር እኩል አድርገን እንወስዳለን እንደቀደም እንዳወራ ነው ማለት። ስለዚህ 5 ሴንቲሜትር ነው ወደ ሜትር ስንቀይረው 5 ታይምስ 10 the power of minus 2 ሜትር ይሆናል። ስለዚህ ራድ ፐር ሰከንድ አለ ሲባዛ በሜትር ስናደርገው 0.5 ሜትር ፐር ሰከንድ ኢዝ ዮር አንሰር። እሺ what is the maximum acceleration of the block? ስለዚህ if we are asked to calculate the maximum acceleration of the block, we must know what the definition of the maximum acceleration. ስለዚህ what does it mean maximum acceleration for a simple harmonic motion? በምንባልበት ሰዓት ምን ማለት it is defined as the square of its frequency and it is angular frequency angular speed and what ኢትስ አምፕሊቱድ ማለት ነው አይደል? ስለዚህ ማክሲመም አክሰሌሬሽን ማለት ምን ማለት ነው? ማክሲመም አክሰሌሬሽን ማለት ማክሲመም አክሰሌሬሽን ኢዝ ኤክስፕረስድ ባይ ማቴማቲካሊ ኤክስፕረስድ አስ ምንድነው ኦሜጋ ስኩዌር ታይምስ ኤ ይሆናል። ስለዚህ ኦሜጋ አለን 5 ራድ ፐር ሰከንድ ዘሆል ስኩዌር ስናደርግ 5 ታይምስ 10 ዘ ፓወር ኦፍ ማይነስ 2 ይሆናል ማለት። ስለዚህ 1.25 ሜትር ፐር ሰከንድ ስኩዌር ይመጣል ማለት። በጣም እቺ የምታሰራችሁ ጥያቄ ነች። በደንብ እንድታያት ፈልጋለሁ። ኤክስፕረስ ዘ ፖዚሽን speed acceleration as a function of time። አሁን express the position speed acceleration as a function of time ይለናል። we find the phase constant from the initial condition so such that x is equal to አሁን x which is equal to
ምን እንተ ብለን እንነሳ ኤ አት ታይም እኩል ነው 0 እንደገና ኤክስ ኖት which is equal to ኤክስ ኦፍ ኖት እኩል ነው ኤ ኮዝ ኦሜጋ። አሁን እዚህ ጋር እንትኑን እንትኑን ምንድነው የተነሳ በዚህ ተነስቶ ነው ኤክስ which is equal to ኤ እሺ ኤክስ which is equal to ኤ ምን ብሎ ተነሳ መሰላችሁ? ኤክስ which is equal to ኤ at what ኮዝ ኮዝ ኢንቱ ኦሜጋ ቲ ፕላስ ፌዝ ሽፍት አርጎ ተነስቶ ነው እንደዚህ ብሎ ስለተነሳ ነው። ስለዚህ ኤክስ which is equal to the displacement of the simple harmonic motion ወይም ደግሞ the displacement of the block spring system is expressed as x which is equal to a times cos omega t plus phase shift አረጋ ከዛ as initial position condition ማለት initial condition means time 0 ሲሆን ማለት ነው። ታይሙን 0 ስናደርግ x of እዚህ ጋር አሁን ይሄ ምን ማለት ነው? ኤክስ ኦፍ ቲ እንደማለት ነው። ኤክስ ኦፍ ቲ ብላችሁ ብትነሱ ጥሩ ነው። ስለዚህ ኤክስ አት 0 አት ታይም 0 which is equal to a እዚህ ጋር ታይሙ 0 ሲሆን ኦሜጋ ታይምስ 0 0 ይሆናል። ስለዚህ 0 ሲደመር ፌዝ ሽፍት ደግሞ ፌዝ ሽፍት ብቻ ትቀራለች። አምፕሊቱድ ታይምስ ኮዝ ኦፍ ፌዝ ሽፍት which is equal to እዚህ ጋር ምን ብለናል ስለነሳ we find that the phase constant from the initial condition at x እኩል ነው አምፕሊቱድ ላይ ነው ብለን ተነሳ። በዚህን ሰዓት ደግሞ ኦሲሌሽኑ ኦሲሌት የሚያደርገው ምንድነው? ዊዝ ትሪጎኖሜትሪክ ፋንክሽን ዋት ኦፍ ኮዝ ኦሜጋ ቲ ነው ኦሲሌት የሚያደርገው ማለት። ስለዚህ ኤክስ ኦፍ 0 አት ኤ ታይምስ ኮዝ ኦፍ ፌዝ ሽፍት which is equal to ምን ሆነ አምፕሊቲዩድ ሆነ ማለት። ስለዚህ ምን ብላችሁ ነው የምትነሱት? ኤክስ ኖት እኩል ነው አምፕሊቲዩድ የሚል ኮንሰፕት ያዙ። ይህን እንዳትረሱ። ከዛ which tells us that phase shift which is equal to 0 ፌዝ ሽፍታችን ራሱ 0 ነው። ለምን ኮዝ 1 ምን ስለሆነ ኮዝ ኦፍ ፌዝ ሽፍት እኩል ነው አንድ ነው አንድ። ይሄ ማለት ምን ማለት ነው ባጭሩ? ስለዚህ ፌዝ ሽፍት which is equal to ፌዝ ሽፍት ወይም አንግል ፌ which is equal to ምን ማለት ነው? ኮዝ ኢንቨርስ ኦፍ ምን ማለት ነው? ማይነስ 1 ስለዚህ ኮዝ ኢንቨርስ ኦፍ ማይነስ 1 ደግሞ ካልኩሌተር ላይ ስታስገቡት ምንድነው የሚላችሁ? 0 ነው የሚላችኋል። ስለዚህ using the expression and the result from a b and c we find that አሁን x ማለት x is expressed as x which is equal to amplitude times cos omega t። ስለዚህ cos omega t that means ፔሪዮዱን አግኝተናል። መጀመሪያ ስንነሳ ፔሪዮድ አግኝተናል። ስለዚህ cos omega t ኦሜጋ አለችን። ስለዚህ አምፕሊቲዩድ አለን። አምፕሊቲዩድ is given by 0.05 times cos ኦሜጋ ቲ ማለት ኦሜጋ 5 ነች። ታይማችን ደግሞ ቲ as it is እንውሰዳት እሷን ቲ። ስለዚህ b which is equal to ይቅርታ የዲስፕሌስመንቱ ኢኩዌሽን ይሄ ነው። ወስዳችሁ ሳብስቲቱት ስታደርጉ ታይሙን አናውቅም። ፔሪዮድ እና ታይም የተለያዩ ኮንሰፕቶች ናቸው አይደል? ስለዚህ ተመሳሳይ አይሆንም። ስለዚህ 0.05 ሜትር ኮዝ 5 ቲ ይሆናል። ይሄኛው ኮዝ 5 ኮዝ ኦፍ 5 ቲ ታይሙን ብናቅ የኤክስን ቫልዩ ማወቅ እንችላለን ማለት ነው። አሁን ለምሳሌ ታይሙ 2 ሰከንድ ነው ከተባለ ምን ይሆናል? የኤክስ ዋጋ 0.05 ሲባዛ ኮዝ 5 ታይምስ 2 10 ይሆናል። ኮዝ ኦፍ 10ን ካልኩሌተር ላይ ወስዳችሁ መፈለግ ማለት ነው። ከዛ ቬሎሲቲ ኢዝ ኤክስፕረስድ አዝ ቬሎሲቲ። አሁን እዚህ ጋር ነው ደግሞ ትንሽ ግራ ልትጋቡ የምትችሉት። ቆይ እዚህ ጋር ምንድነው የምታደርጉት? አሁን ኤክስ ተሰጥቷችኋል። ኤክስን ዘ ፈርስት ደሪቬቲቭ ኦፍ ዘ ዲስፕሌስመንት ኢዝ ጊቭን አስ ምን ብለናል? አሁን ኤ ይሄ ኮዝ ኦሜጋ ቲ ይሄ ጊቭን ነው የተሰጠን ነው። ከዛ ይሄንን አንዴ ደሪቬት ስናደርገው ዘ ፈርስት ደሪቬቲቭ ኦፍ ዘ ዲስፕሌስመንት ኢዝ ጊቭን ባይ ዘ ቬሎሲቲ አሁን ይሄንን ደሪቬት ስናደርገው ቬሎሲቲ ይሆናል። ስለዚህ አምፕሊቱድ ኮንስታንት ነው። አምፕሊቱድን እናውጣ። ከዛ ኢምብራኬት አድርጋችሁ ኮዝ ኦሜጋ ቲ ይሄ አሁን እዚህ ጋር ይሄን ኤክስ ደርቤት ብናደርገው ማለት ነው። ኤክስ ደርቤት ይሄኛው አምፕሊቱዱን አወጣው። ከዛ ይሄኛው ደርቤት ሲሆን ማለት ነው። ስለዚህ ዘ ደሪቬቲቭ ኦፍ ኮዛይን ፋንክሽን ኢዝ ዘ ደሪቬቲቭ ኦፍ ኮዛይን ፋንክሽን ኢዝ ምን ይሆናል? ደሪቬቲቭ ኦፍ ኮዝ እሺ እዚህ ጋር ቬሎሲቲ which is equal to እዚህ ጋር የተቀመጠው መልስ እንትን ኔጌቲቭ ሳይን አለው። እዚህ ጋር ተሳስቶ ኮዝ ዘ ደሪቬቲቭ ኦፍ ኮዛይን ፋንክሽን ኢዝ ኔጌቲቭ ምን ይሆናል? ኔጌቲቭ ሳይን ስለሆነ ኤ ኦሜጋን ታወጣላችሁ። ኦሜጋ ከዛ ኮዝ እሺ ሶሪ ሳይን ነው ሳይን
እንደገና አስተካክዬ ልጻፈው። እሺ ቪ which is equal to ምን ይቀረናል? ማይነስ ኤ አምፕሊቲዩድ ታይምስ ኦሜጋ እሺ ሳይን ኦሜጋ ቲ ሚል ይቀረናል ማለት ነው። ስለዚህ ኦሜጋ ቲ እንዴት ነው መጣ የሚለውን ደርቤቲቭ መጠቀም ነው። እሺ ፓርት 2 ቪዲዮ ይመስለኛል ሶሪ ፓርት 3 ወይ ፓርት 2 ቪዲዮ ላይ ይህንን ሰርቻለሁ። እዛ ሄዳችሁ ቼክ ማድረግ ትችላላችሁ። ስለዚህ ይሄ እዚህ ጋር እዚህ ማይነስ ሳይን አለው በስህተት ነው። እዚህ ጋር ቪ which is equal to ማይነስ ኦፍ ኦሜጋ ታይምስ አምፕሊቲዩድ ሳይን ኦሜጋ ቲ ከዛ በኋላ የኦሜጋ ቫልዩ እናውቃለን። ስንት ነው? ኦሜጋ ታይምስ አምፕሊቲዩድ ወይም ይሄ ማለት ማክሲመም ቬሎሲቲ ነው። 0.25 አመጣናል ማክሲመም ቬሎሲቲውን። ከዛ አምጣችሁ እሱ መተካት ነው ሳይን ኦሜጋ ቲ ምንም ቀላል ነው። ቫልዩ መሳብስቲት ማድረግ ማለት ነው። ይሄስ እንዴት መጣ? ይሄንም ደሪቬቲቭን ብቻ ላሳያችሁ። ከዛ ቫልዩ እናንተ ወስዳችሁ ትጠቃላችሁ፣ ችግር የለውም። ስለዚህ አክሰሌሬሽን ማለት ምን ማለት ነው? አክሰሌሬሽን ኢዝ ኤክስፕረስድ አዝ ዘ ፈርስት ደሪቬቲቭ ኦፍ ቬሎሲቲ። ቬሎሲቲን ፈርስት ደሪቬቲቭ ስታደርጉት አክሰሌሬሽን ይሰጣችኋል። ስለዚህ ይህን ኢኩዌሽን አንድ የደሪቬቲቭ ሳደርገው ምን ይሰጠኛል? ዘ ደሪቬቲቭ ኦፍ ይህንን ኢኩዌሽን አንድ የደሪቬቲቭ ሳደርገው ዋት ዘ ደሪቬቲቭ ኦፍ ሳይን ይህንን ኮንስታንቱን ላውጣው ማይነስ ኤ ኦሜጋ ይህ ኮመን ነው። ከዛ ዋት ዘ ደሪቬቲቭ ኦፍ ሳይን ፖዘቲቭ ኮዛይን አለ። ስለዚህ ኦሜጋ ላይ አንድ ኦሜጋ እዚህ ጋር አለ። ከዛ ኮዛይን ኦሜጋ ቲ በጣም አሪፍ። ስለዚህ ኦሜጋ እዚህ ጋር አለች። አሁን ኦሜጋ ታይምስ ኦሜጋ ስኩዌር ይመጣል። ስለዚህ ማይነስ አምፕሊቲዩድ ኦሜጋ ስኩዌር እሺ ኮዝ ኦሜጋ ቲ ይመጣል ማለት ነው። ስለዚህ እንደዚህ አድርጋችሁ ትረዳላችሁ። ከዛ ምንድነው ማክሲመም ይሄ ኤ ታይምስ ኦሜጋ ስኩዌር ማለት ማክሲመም አክሰሌሬሽን ነው። ማክሲመም አክሰሌሬሽን ደግሞ 1.25 አምጥተናል። ኔጌቲቭ ሳይኑ አለ እንዳትረሱ። ይሄን ኔጌቲቭ ሳይን እንዳትረሱ፣ በትልቁ ባስቀምጥ የተሻለ ነው። ማይነስ ኦሜጋ ስኩዌር እሱን አመጣ ኮዝ ኦሜጋ ቲ የኦሜጋ ቫልዩ 5 ነው። ከዛ ወስዳችሁ ዳይሬክት ሳብስቲቱት ማድረግ ማለት በጣም ቀላል ነው። እሺ ወደ ሌላኛው ስናልፍ ይሄ በጣም ብዙ እንትን ባንዴ ይሸፍናል ብዬ አስባለሁ። እሺ ቀጥሎ ምን ይላል? What if the block is released from the same initial position x equal to 5 cm but with an initial velocity of vi equal to minus 0.1 meter per second? What parts of the solution change and what are the new answers for those that do change? አሁን እንትኑ ኢኒሻል ዲስፕሌስመንቱ 5 ሴንቲሜትር ቢሆን ፋይናል አሁንም ደግሞ ኢኒሻል ቬሎሲቲው ደግሞ ምን ቢሆን ማይነስ 0.1 ሜትር ፐር ሰከንድ ቢሆን አንደኛው የተጠየቀ ዋት ኢፍ ነው ዘ ኢኒሻል ፖዚሽኑ ምን ይሆናል? የመጀመሪያው ጥያቄ ፓርት ኤ ዳዝ ኖት ቼንጅ፣ ፓርት ኤ አይቀየርም። ፓርት ኤ ላይ የሰራናቸው እነዚህ አይቀየሩም። ለምሳሌ ፔሪዱ ይቀየራል። ፓርት ኤ ላይ ፔሪዱ ይቀየራል አይቀየርም? ምክንያቱም the angular velocity of the angular velocity and the period of the simple harmonic motion is independent of what its displacement ከዲስፕሌስመንቱ ጋር ምንም ጥገኛ አይደለም። ፓርት ቢ ላይ እየሰራ ነው ካለም እሺ ፓርት ቢ ሊለይ ይችላል። ምክንያቱም እሺ እሱ እንትን ይላል። ቀጥለን ምንድነው ያለን? እሺ እንደገና the period is independent of how the oscillator is set into the motion. Part B, C and D will change. Part B, C እና D ግን ምን ይላሉ? ቼንጅ ሊያደርጉ ይችላሉ። We begin by the consideration position and velocity expression for the initial. We begin by the considering position, velocity and expression for the initial conditions. So አሁን መጀመሪያ ምንድነው at initial condition x ያ ማለት x of 0 ማለት ምን ማለት at time 0 ሲሆን ማለት ነው። ስለዚህ x of 0 which is equal to a cos phi ማለት ደግሞ አንድ ስለሆነ xi ይሆናል ማለት ነው። እሺ ስለዚህ v not of 0 ማለት ደግሞ ወስደን ዳይሬክት ሳብስቲቱት ማድረግ ነው። ማይነስ ኦሜጋ a sin phi ይሄም vi ይሆናል። እሺ ዲቫይዲንግ ኢኩዌሽን 2 ባይ አሁን ኢኩዌሽን 2ን በማን ብናካፍለው በኢኩዌሽን 1 ብናካፍለው ጊቭስ ዘ ፌዝ ኮንስታንቱን ይሰጠናል። ስለዚህ ማይነስ ኦሜጋ ሳይን ፊ ኦቨር አልፋ ኮዝ ፊ which is called vi over x። ስለዚህ ቺ
ሳይን ፌይ ኦቨር ኮዝ ፌይ ማለት ደግሞ ታን ፌይ ማለት ነው። ይሄ ደግሞ ምን ማለት ነው? ፌዝ ኮንስታንት ማለት ነው። ስለዚህ ማይነስ ቪአይ ኦቨር ኦሜጋ ታይምስ ኤክስ አይ ይሆናል ማለት። ስለዚህ ፌዝ ሽፍቷ ወይም ፌዝ ኮንስታንቷ ስንት ትሆናለች? ማይነስ ዋን ቪአይ ማለት ማይነስ 0.1 ማለት ነው አይደል? አዎ። ከዛ ኦሜጋ 5 አለን ታይምስ 0.05 ሜትር ስናደርገው 0.4 ይመጣል። ስለዚህ ፌይ which is equal to ከዛ ታን ፌይ ነው 0.4። ስለዚህ ፌይ ማለት ምን ማለት ነው? ታን ኢንቨርስ ኦፍ 0.1። ስለዚህ ይሄ ማለት ፌይ እኩል ነው 0.12 ፓይ ይመጣል ማለት ነው ወደ ፓይ ስትቀይሩት። ስለዚህ ናው ኢኩዌሽን 1 allows us to find amplitude። ከኢኩዌሽን አንድ ላይ ተነስተን ምንም መፈለግ እንችላለን? አምፕሊቲዩድ። ስለዚህ አምፕሊቲዩድ ማለት ምን ማለት ነው? እዚህ ኢኩዌሽን ላይ ማለት እዚህ ጋር ስትመጡ አምፕሊቲዩድ which is equal to a times cos phi times xi ይሆናል። ስለዚህ ለአምፕሊቲዩድ ሶልቭ ስታደርጉ አምፕሊቲዩድ is equal to ኢኒሻል ዲስፕሌስመንት ዲቫይድድ ባይ ኮዝ ታይምስ ፌዝ ኮንስታንት ስታደርጉ 0.05 ዲቫይድድ ባይ ኮዝ ኢንቱ 0.12 ፓይ ታደርጉታላችሁ 0.0539 ሜትር አምፕሊቲዩድ ይኖረዋል ማለት ነው ሲስተሙ። ዘ ኒው ማክሲመም ስፒድ ኢዝ አሁን ኒው ማክሲመም ስፒድ እና ኒው ማክሲመም አክሰሌሬሽኑ ኦልሬዲ ምን ያደርጓል? ቼንጅ ያደርጓል። ለምሳሌ ቪ ማክስ ማለት ኦሜጋ ታይምስ አምፕሊቲዩድ ስለሆነ 5 ሲባዛ በ5.39 ሲባዛ ይሄኛውን ቀይሮት ነው፣ ችግር የለውም። ይሄ ማለት ይሄን ቀይሮት ነው እንዳል ዳይሬክት አምጣችሁም ዝም ብላችሁ 5 ሲባዛ በ0.0539 በካልኩሌተር ብታደርጉት ራሱ 0.2695 ይመጣል። ልክ ነው። ስለዚህ ዘ ኒው ማግኒቱድ ኦፍ ዘ ማክሲመም አክሰሌሬሽን እሱ ደግሞ ኤ ማክስ ማለት ኦሜጋ ስኩዌር ታይምስ ኤ ነው 5 ታይምስ 5 ራድ ፐር ሰከንድ ስኩዌር ታይምስ 5.39 ታይምስ 10 ፓወር ኦፍ ማይነስ ብታደርጉታላችሁ 1.38 ሜትር ፐር ሰከንድ ስኩዌር ይመጣል። ዘ ኒው ኤክስፕሬሽን ፎር ፖዚሽን ቬሎሲቲ ኤንድ አክሰሌሬሽን ፓርት ሲ ላይ ማለት ነው። እሱም ራሱ ምን ይላል? አሁን የራሱ ፌዝ ወደ ፌዝ ሽፍቱ ራሱ ስላለ ይቀየራል ማለት አያችሁት። 5.5t ፕላስ 0. ፌዝ ሽፍቷ ማለት ነች። እዚህ ጋርም ይሄም ፌዝ ሽፍት ነው፣ ይሄም ፌዝ ሽፍት ነው። አምፕሊቲዩዱ አዚት ይዛል። ስለዚህ ቪ ማለት ምን ማለት ነው? ቪ ማለት ቪ ማክስ ታይምስ ምን ማለት ነው? እዚህ ጋር ቪ ማክስ ታይምስ ሳይን ኢንቱ 5t ፕላስ ይሄም ታውቁታላችሁ። በቃ ይሄንን እናንተ እስኪ እንትን አድርጋችሁ ድረሱበት። ሙሉ ሁሉን ነገር እስከ መጨረሻው እንትን ማለት ትንሽ እናንተንም በደንብ እንትን እንዳታደርጉ ስለሚያደርግ አሁን እዚህ ጋር እናንተ ተረድታላችሁ ብዬ አስባለሁ። እሺ በጣም አሪፍ። እስኪ ወደ ሌላ ኦኬ። ስለዚህ በሌላ ኤግዛምፕል እስክንገናኝ ድረስ አሁን በዚህ እንጨርሳለን። ስለዚህ ቪዲዮውን እስከ መጨረሻው አይታችሁት ከተመቻችሁ ሳብስክራይብ ያላደረጋችሁ ልጆች ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንደገና ደግሞ ቪዲዮዎቹን ስታዩ ግን ላይክ እያደረጋችሁ ፕሊዝ ፕሊዝ፣ ለዚህ ቪዲዮ አሁን ብዙ ላይክ እፈልጋለሁ እና ደግሞ እናንተ ላይክ እና ሸር ባደረጋችሁ ቁጥር እኔም የተለያዩ ቪዲዮዎችን ለመስራት እነሳሳለሁ።